በዛሬ ቪዲዮ ላይ ሊንካችንን ሼር በማድረግ በተደጋጋሚ ተከፋይ የምንሆንበትን አስገራሚ መንገድ ነው ይዤላችሁ የመጣሁት። ከኛ የሚጠበቀው ትንሽ ስራ ብቻ ነው። ከዛ በኋላ ያንቺን ትንሽ ስራ ከሰራም በኋላ በእኛ ሊንክ ያስገባናቸው ብዙ ሰዎች ናቸው ቁጭ ብለው እነሱ በሰሩት እኛ ቁጭ ብለን ተከፋይ የምንሆንበትን አስገራሚ መንገድ ነው ይዤላችሁ የመጣሁት ማለት ነው። ለዛ እነሱ በእኛ ሊንክ ያስገባናቸው ሰዎች እነሱ መስራት እስካላቆሙ ድረስ እኛ ተከፋይ እንሆናለን ማለት ነው። ምንም ነገር እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳትዘነጉ፣ አብራችሁን ቆዩ። ሰላም ውድ ያላዛሩ ብቻት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንደ ኢትዮጵያ ውስጥ ሆነን በኦላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው ማለት ነው። እሺ ጋይስ ቀደም እንደተናገርኩት በዛሬ ቪዲዮ ላይ በጣም ወሳኝና ቫልዩ ፓክ የሆነ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው ጋይስ። እንዳልኩት በእኛ ሊንክ ሼር በማድረግ ሊንካችንን የተለያዩ አይነት ፎቶዎች ሼር በማድረግ ቫልዩ ሰተን ሼር በማድረግ ከዛ በኋላ በእኛ ሪፈራል ሊንካችን የሆነ ሰው ሲገባና ሳይን አፕ ሲያደርግ ወይም ደግሞ ሬጂስተር ሲያደርግ እነሱ መስራት እስካላቆሙ ድረስ እኛ ቁጭ ብለን ተከፋይ የምንሆንበትን መንገድ ነው ይዤላችሁ የመጣሁት ማለት ነው። ለዛ ጊዜ ሳልፈጅ ወደ ቀጥታ ወደ ዌብሳይቱ ገብቼ እንዴት ሊንካችንን ማግኘት እንችላለን፣ ሊንካችንን ካገኘን በኋላ ደግሞ እንዴት አድርገን የተለያዩ ፎቶዎች ሼር ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። እና ደግሞ እኔ በኔ ሊንክ ገብተው የተመዘገቡትና እነሱ ተመዝግበው ደግሞ እኔ ያገኙትን ኮሚሽን ላይቭ ፕሩፍ አሳያችኋለሁ ማለት ነው። እና ጋይስ ዌብሳይቱ የሚሆነው coinpayu.com ይባላል። ወደዚህ ዌብሳይትም ደግሞ መታችሁ መመዝገብ ከፈለጋችሁ ከታች ከዚህ ቪዲዮ ዲስክሪፕሽን ታች ሪፈራል ሊንኬን አስቀምጥላችኋለሁ። በዛ በማስቀምጥላችሁ ሪፈራል ሊንክ በመግባት እዚህ ዌብሳይት ላይ ሳይን አፕ ማድረግ ትችላላችሁ ማለት ነው። ይሄ ዌብሳይት ደግሞ ጋይስ ለብዙዎቻችሁ አዲስ አይደለም። ከዚህ በፊት ብዙ ቪዲዮ ሰርቼበታለሁ ጋይስ እና እሱንም ደግሞ መለስ ብላችሁ ማየት ትችላላችሁ ወይም ደግሞ የቪዲዮ ሊንክ ከዚህ ዲስክሪፕሽን ታች አስቀምጥላችኋለሁ ማለት ነው ጋይስ። ይሄ ዌብሳይት የተለያዩ አድቨርታይዚንጎች በማየት ወይም ደግሞ ኦፈሮችን በማጠናቀቅ ክፍያ የምናገኝበት በቢትኮይን ክፍያ የምናገኝበት ዌብሳይት ነው ማለት ነው ጋይስ። ለዛ እዚህ ጋር የተለያዩ አይነት ነገሮች በመስራት እዚህ ዌብሳይት ላይ ተከፋይ መሆን እንችላለን ማለት ነው። እዚህ ጋር ሰርፌድ ሚላለ፣ ዊንዶው ኤድ ሚላለ፣ ቪዲዮ ኤድስ ሚላለ፣ እዚህ ጋር ኦፈርስ ሚላለ እና እነዚህን በመስራት ተከፋይ መሆን ትችላላችሁ ማለት ነው። ግን ዛሬ እንዳልኳችሁ ስፔሲፊካሊ የምናወራው እንዴት አድርገን ሪፈራል ሊንካችሁን ማግኘት እንችላለን። ሪፈራል ሊንካችንን ካገኘን በኋላ ደግሞ የተለያዩ አይነት ቦታዎች ሼር በማድረግ በእኛ ሊንክ በማስገባት እነሱ በሚሰሩት ኮሚሽን ማግኘት እንደምንችል ወይም ደግሞ የምንችልበትን መንገድ ነው ማሳያችሁ ማለት ነው ጋይስ። ለዛ እነዚህን ደግሞ እንዴት አድርጋችሁ የተለያዩ አድቨርታይዚንጎችን በማየት ክፍያ ማግኘት የምንችልበትን እንዳልኳችሁ ቪዲዮ ሰርቼበታለሁ። ለዛ መለስ ብላችሁ ማየት እንችላላችሁ። ቀደም እንዳልኳችሁ ደግሞ ከዚህ ዲስክሪፕሽን ታች አስቀምጥላችኋለሁ የቪዲዮ ሊንክ በሱ ገብታችሁ መመልከት ትችላላችሁ ማለት ነው። ቀደም ደግሞ እንዳልኳችሁ ጋይስ ላይቭ ፕሩፍ አሳያችኋለሁ ብያለሁ። ለዛ እዚህ ጋር አፊሊየት የሚለው ውስጥ በመምጣት ሪፈራል የሚለውን እነካዋለሁ ማለት ነው። ሪፈራል የሚለውን ስነካው እንደዚህ ያመጣልኛል ማለት ነው። ለዛ ጋይስ እኔ በኔ ስር የገቡ ሰዎች ቶታል ሰዎች 13 ሰዎች በኔ ሊንክ ስር ገብተዋል ማለት ነው። እዚህ ጋር እንደምታዩት ማለት ነው። እና እዚህ ጋር እንደምታዩት ላይቭ ነው፣ ምንም ስክሪንሾት ምናምን የሆነ ነገር የለም ማለት ነው። ለዛ 787 ሳቶሺ ደግሞ አግኝቻለሁ ማለት ነው። እኔ ምንም ነገር ሳልሰራ በኔ ሊንክ ብቻ ገብተው እነሱ በሚሰሩት ስራ የሆነ ኮሚሽን የሆነ ፐርሰንት ያህል ኮሚሽን አገኛለሁ ማለት ነው። ለዛ እናንተም ደግሞ ሊንካችሁን ካገኛችሁ በኋላ እንደዚህ በሊንካችሁ ስር በማስገባት ቁጭ ብላችሁ ምንም ስራ ሳትሰሩ ተከፋይ የምትሆኑበትን መንገድ ነው ዛሬ ማሳያችሁ ማለት ነው ጋይስ። ለዛ እዚህ ጋር እንደምታዩት ይሄ ሁሉ ሰዎች እዚህ ጋር ዝቅ አድርጌ ላሳያችሁ። ይሄ ሁሉ ሰዎች እዚህ ጋር በጠቅላላ የምታዩዋቸው በኔ ሊንክ ስር ገብተው በኔ ሊንክ ስር እስካሁን ድረስ እየሰሩ ያሉ ሰዎች ናቸው ማለት ነው። ለዛ ቶታል ደግሞ እስካሁን ድረስ በኔ ሊንክ ስር ገብተው 787 ሳቶሺ እንደ ኮሚሽን አግኝቻለሁ ማለት ነው። ለዛ ይሄ በጣም ደስ የሚል መንገድና ስትራቴጂ ነው ማለት ነው። በእኛ ሊንክ ብቻ ሼር ማድረግ ነው ከኛ የሚጠበቀው ማለት ነው ጋይስ።
እና ጋይስ ሪፈራል ሊንካችሁን ደግሞ እዚህ ጋር አፊሊየት ከሚለው ስር እታች ፕሮሞ ማቴሪያልስ የሚለውን ትነኩታላችሁ ማለት ነው። እዚህ ጋር የምታዩት ሊንክ እዚህ ጋር your personal referral link ይላል with below simple link you can invite both advertisers and earners ይላል እዚህ ጋር ጋይስ። ለዛ ይሄንን ሊንክ ሼር በመታረጉት ቦታ በተለያዩ ቦታ ይሄንን ሊንክ ሼር ማድረግ ትችላላችሁ። ይሄንን ሊንክ ሼር ካደረጋችሁ በእናንተ ስር ሳይን አፕ ሲያደርጉ ወይም ደግሞ ሲመዘገቡ እነሱ እርን ማድረግ እስካላቆሙ ድረስ እኛ ሁሌ ቁጭ ብለን ተከፋይ እንሆናለን ማለት ነው። ለዛ ከኛ የሚጠበቀው ሊንካችንን እንዴት አድርገን ነው ሼር የምናደርገው የሚለውን ነው ማሳያችሁ ማለት ነው። ለዛ ሊንካችሁን ደግሞ በብዙ መንገድ ሼር ማድረግ ትችላላችሁ ማለት ነው ጋይስ። የመጀመሪያው ሊንካችንን ሼር እናደርግበት ቦታ ዩቲዩብ ነው ጋይስ። ዩቲዩብ በጣም ሊንክ ሼር ለማድረግ በጣም አሪፍ የሆነ ቦታ ነው እንደኔ ማለት ነው። ለዛ ጋይስ ደግሞ እኔ ብዙ ጊዜ ከታች ሊንክ አስቀምጥላችኋለሁ በሱ ሊንክ ገብታችሁ ተመዝገቡ ምናምን እላለሁ። ለዛ እንደዛ ስል ከታች ማስቀምጠው ሪፈራል ሊንክ ነው ማለት ነው ጋይስ። ለዛ አንደኛው ቪዲዮ ላይ ገብቼ የቱ ጋር እንደማስቀምጠው አሳያችኋለሁ ማለት ነው። ጋይስ አሁን እዚህ ጋር አንደኛውን ቪዲዮን ከፍቻለሁ ማለት ነው። ለዛ እዚህ ጋር እንደምታዩ ከዲስክሪፕሽን ታች ለጊዜ ሊንክ አስቀምጫለሁ እና ተመዝገቡ ስል ሪፈራል ሊንክ ነው ማስቀምጠው ማለት ነው። ለዛ እዚህ ጋር እንደምታዩ ዲስክሪፕሽን ታች አስቀምጫለሁ ማለት ለዛ ይሄን ሊንክ የሆነ ሰው ተጭኖት ሲገባ በኔ ሊንክ ስለሆነ እኔ የሆነ ኮሚሽን አገኛለሁ ማለት ነው ጋይስ። ለዛ እናንተም ዩቲዩብ ቻናል ላላችሁ ሰዎች ማለት ነው ዩቲዩብ ቻናል ላላችሁ ሰዎች የመጀመሪያውና ዘ ቤስት ወይ የሚሆነው ከዩቲዩብ ቻናላችሁ ላይ ከዲስክሪፕሽን ታች ከቪዲዮአችሁ ዲስክሪፕሽን እታች ሊንክ በማስቀመጥ ሊንካችሁን ፕሮሞት ማድረግ ትችላላችሁ ማለት ነው ጋይስ። ዩቲዩብ ደግሞ ቻናል ለሌላችሁ ሰዎች ምንም የሚያስጨንቅ ነገር የለም ጋይስ። ብዙ መንገድ ሼር እናደርግበትን ብዙ መንገዶች አሉ ማለት ነው። ሁለተኛው የሚሆነው ደግሞ ሁላችሁም እንደምታውቁት ፌስቡክ ነው ማለት ነው ጋይስ። ፌስቡክ በጣም ፓወርፉል የሆነ ቦታ ነው እንደዚህ አይነት ሊንኮች ሼር ለማድረግ ማለት ነው። ግን ጋይስ ሊንካችሁን ሼር ስታደርጉ ዝም ብላችሁ አይደለም ስፓም ማድረግ ያለባችሁ። ለምን ስፓም ስታደርጉ ወይም ደግሞ ዝም ብላችሁ የተለያዩ ቦታዎች ሼር ስታደርጉ ማንም ሰው በእናንተ ሊንክ ገብቶ ሊመዘገብ አይችልም። ለዛ መጀመሪያ እንዳልኳችሁ ከዚህ በፊትም ብዙ ጊዜ ተናግሬያለሁ። ኦንላይን ላይ ሰክሰስፉል ለመሆን ከፈለጋችሁ ቫልዩ አድ ማድረግ አለባችሁ፣ ፍሪ ቫልዩ መስጠት አለባችሁ ማለት ነው። ለዛ ጀስት የሆነች ትንሽ ቫልዩ ሰጣችሁ ከዛ በኋላ ከዛች ቫልዩ ታች ደግሞ ሊንካችሁን በማስቀመጥ ከዛ ፖስት ማድረግ ትችላላችሁ ማለት ነው ጋይስ። እሺ ጋይስ እዚህ ጋር እንደምታዩት አሁን የሆነች ፖስት ነገር ጽፌያለሁ ማለት ነው። እዚህ ጋር do you know you can earn free bitcoin just by clicking advertisement ይላል sign up with the link below and start earning for free today ይላል። እና እዚህ ጋር ፌስቡክ ፔጃችሁን ላይ just ፖስት በማድረግ ሊንካችሁን ፕሮሞት ማድረግ ትችላላችሁ ማለት ነው። እና ደግሞ እኔ እንደማደርገው ብዙ ጊዜ የተለያዩ ግሩፖችን እዚህ ጋር ሰርች በማድረግ አሁን ለምሳሌ ሜክ መኒ ኦንላይን የሚለውን የተለያዩ አይነት ግሩፖች ሰርች በማድረግ ከዛ እንደዚህ አይነት ግሩፖች ላይ ሼር አደርጋለሁ ማለት ነው ጋይስ። ሜክ መኒ ኦንላይን ብዬ እዚህ ጋር ፌስቡክ ላይ ሰርች አድርጌያለሁ ማለት ነው። ለዛ ብዙ አይነት ግሩፖች አምጥቶልኛል ማለት ነው። ግሩፖችና ፔጆች አምጥቶልኛል ማለት ነው። እነዛን ግሩፖች ወይም ደግሞ ፔጆችን በተለይ ደግሞ ግሩፖችን ጆይን በማድረግ ከዛ በኋላ ከዚህ ጋር ያገኘነው ሪፈራል ሊንካችን የኮይን ፔዩ ሪፈራል ሊንካችንን ሼር በማድረግ ከዛ በእኛ ሊንክ ገብተው ሲመዘገቡ ወይም ሳይን አፕ ሲያደርግ እኛ ኮሚሽን እናገኛለን ማለት ለዛ ብዙ አይነት መንገዶች አሉ ሼር ለማድረግ እና ቀደም እንዳልኳችሁ ደግሞ ዝም ብላችሁ ሊንካችሁ ስፓም አታርጉ እንዳልኳችሁ የተለያዩ ቫልዩ አድ በማድረግ ሊንካችሁን ሼር ማድረግ ትችላላችሁ ማለት ነው። ለዛ እዚህ ጋር as much as possible የተለያዩ አይነት ፌስቡክ ግሩፖችን ጆይን በማድረግ ከዛ በኋላ ሊንካችሁን ሼር ማድረግ ትችላላችሁ ማለት ነው ጋይስ። እና ብዙ አይነት ግሩፖች አሉ። የኛ ሀገርን ግሩፖችን ጆይን ማድረግ ትችላላችሁ። እንደዚህ how to make money ኦንላይንም ከሜክ መኒ ኦንላይንም ጋር የተቀራረቡ አይነት ግሩፖችን ጆይን በማድረግ ከዛ በኋላ ሊንካችሁን ሼር ማድረግ ትችላላችሁ ማለት ነው ጋይስ። ለዛ ጋይስ ሁለተኛው ቦታ ሼር እናደርግበት ደግሞ ዌብ ቶክ ይሆናል ማለት ነው። ዌብ ቶክ ሪፈራል ሊንካችንን ሼር ለማድረግ አሪፍ ቦታ ነው ብዬ አስባለሁ ማለት ነው ጋይስ። ለዛ ዌብ ቶክን ደግሞ ከዚህ በፊት ደግሞ ዌብ ቶክን ስላልሰማችሁት ሰዎች ልክ እንደ ፌስቡክ ተቀራራቢ ሶሻል ሚዲያ ነው። ልክ እንደ ፌስቡክ ልክ እንደ ትዊተር አይነት ተመሳሳይ አይነት ሶሻል ሚዲያ ነው ማለት ነው። ግን ይሄ ዌብ ቶክ የሚባለው ዌብሳይት ላይክ በማድረግ ሼር በማድረግ ኢንጌጅ በማድረግ እዚህ ፕላትፎርም ላይ ኢንጌጅ ስላደረግን ብቻ ተከፋይ ያደርገናል ማለት ነው። ክፍያም ከዚህ ዌብሳይት ማግኘት እንችላለን ማለት ነው።
ወደዚህ ዌብሳይት ደግሞ መቀላቀል ከፈለጋችሁ ከታችም ከዚህ ዲስክሪፕሽን ከዚህ ቪዲዮ ዲስክሪፕሽን ታች ሪፈራል ሊንኬን አስቀምጥላችኋለሁ በሱ ገብታችሁ ወደዚህ ዌብሳይት መቀላቀል ትችላላችሁ ማለት ነው ግን እንዳልኳችሁ ከዚህ ያገኘነው ሪፈራል ሊንካችንን እዚህ ጋር ኮፒ በማድረግ እዚህ ጋር መተን ሼር ማድረግ እንችላለን ማለት ነው ልክ እንዳልኳችሁ ደግሞ ሼር ስታደርጉ ጀስት ቫልዩ አድ አርጋችሁ ሼር ብታደርጉ አሪፍ ነው ብዬ አስባለሁ ማለት ዝም ብላችሁ በየቦታው ሊንካችሁን ሼር ባታደርጉ አሪፍ ነው ብዬ አስባለሁ ግን ቫልዩ አድ በማድረግ ሊንካችሁን የተለያዩ አይነት ፕላትፎርሞች ሼር ማድረግ ትችላላችሁ ማለት ነው ለዛ ሁለተኛው ሼር የምናደርግበት ቦታ ዌብቶክ ይሆናል ማለት ነው እና ጋይስ ሶስተኛው ደግሞ ሊንካችንን ሼር ለማድረግ አሪፍ ቦታ ነው ብዬ የማስብበት ደግሞ ቴሌግራም ነው ማለት ነው ጋይስ ቴሌግራም በጣም ብዙ ተጠቃሚ ያለ ኢትዮጵያ ውስጥ በተለይ ደግሞ በጣም ብዙዎቻችን ቴሌግራም መጠቀም ደስ ይላል አሪፍ ፕላትፎርም ነው እና ሊንካችንን ደግሞ እዚህ የተለያዩ አይነት ግሩፖች ውስጥ ሼር ማድረግ እንችላለን ለዛ እንዳልኳችሁ ደግሞ ቅድም ብዙ ጊዜ ደጋግም ያወራሉ ጋይስ ሊንካችሁን ሼር ስታደርጉ ዝም ብላችሁ ሼር አታርጉ ፖስት ዝም ብላችሁ ሼር አታ በጣም ክሪኤቲቭ ሁኑ እስቲ ከአውትሳይድ ዘ ቦክስ ማአስቡ ነው ማለት ጋይስ ለምን ዝም ብላችሁ ሼር ስታደርጉ ማንንም ሰው ወደ ሪፈራል ሊንካችሁ ሳይን አፕ ያደርግላችሁ ማለት ነው ግን እዚህ ጋር የተለያዩ አይነት ግሩፖችን ጆይን በማድረግ እዚህ ጋር እኔ ብዙ አይነት ግሩፖች ጆይን አደርጋለሁ ጆይን ማድረግበት ደግሞ ኦኬ ነው ጆይን ማድረግ ለምን ብዙ አይነት ሪፈራል ሊንኮችን አስተዋውቅበታለሁ ማለት ነው ለዛ እኔ ሪፈራል ሊንኬን እንደዚህ አይነት ቦታ በማስተዋወቅ ነው የተለያዩ አይነት በኔ ሪፈራል ሊንክ ሰዎችን ሳስገባ ከዛ በኋላ ኮሚሽን ማገኘው ማለት ነው ለዛ ቴሌግራም በጣም አሪፍ ቦታ ነው ሊንካችሁን ሼር ለማድረግ ብዬ እንደኔ አስባለሁ ማለት ነው ለዛ እዚህ ጋር የተለያዩ አይነት ግሩፖችን ጆይን በማድረግ ከዛ በኋላ ቫልዩ በመጨመር ሼር ማድረግ ትችላላችሁ ማለት ነው ለዛ ብዙ ቦታዎች አሉ ደግሞ ጋይስ እኔ እንዳልኳችሁ ጀስት ነው ዛሬ ያሳያችሁ ፌስቡክ ዌብቶክን እና ቴሌግራም ነው ማለት ነው ግን ብዙ ቦታዎች አሉ ትዊተር መጠቀም ትችላላችሁ ሬዲት መጠቀም ትችላላችሁ ፒንትረስት መጠቀም ትችላላችሁ ብዙ አይነት ሶሻል ሚዲያ ብዙ መንዝሊ አክቲቭ ዩዘሮች አሉበት ብዙ አይነት ሶሻል ሚዲያዎች አሉና የተለያዩ አይነት ቦታዎች እዚህ ጋር ሪፈራል ሊንካችሁን ከዚህ ከእንደዚህ አይነት ቦታ በመውሰድ የተለያዩ አይነት ቦታ ሶሻል ሚዲያዎች በመጠቀም ሪፈራል ሊንካችሁን ሼር ማድረግ ትችላላችሁ ማለት ነው ጋይስ ለዛ አሁን እዚህ ጋር እንደምታዩት እንዳሳያችሁ ቅድም ላይቭ ፕሩፍ አሳይቻችሁ አሉ እዚህ ጋር አሁን እኔ ምንም ሳልሰራ በኔ ሊንክ ብቻ ሰው ጆይን እንዲያደርግ አድርጌ እዚህ ጋር ወደ 787 ሳቶሺ አርና አድርጌያለሁ ማለት ነው ጋይስ ለዛ እናንተም ደግሞ ትችላላችሁ ነው ማለት ጋይስ እና ጋይስ እኔም እንደነዚህ አይነት ቦታዎች በመጠቀም እንደዚህ አይነት ሶሻል ሚዲያዎች በመጠቀም ነው እኔም እንደዚህ አይነት ኮሚሽን የማገኘው ማለት ነው ለዛ ጋይስ እናንተም ደግሞ ትችላላችሁ እናንተም ደግሞ ክሪኤቲቭ ሆናችሁ የተለያዩ አይነት ቦታዎች ሪፈራል ሊንካችሁን ፕሮሞት ማድረግ ትችላላችሁ ማለት ነው እኔ ጀስት ለእናንተ መንገዱን ወይም ደግሞ ወይ ነው ማሳያችሁ ማለት ነው ጋይስ ለዛ እናንተ ደግሞ የተለያዩ አይነት ቦታዎች መጠቀም ትችላላችሁ እንዳልኳችሁ ብዙ አይነት መንገዶች አሉ ሊንካችሁን ሼር በማድረግ በፍሪ መንገድ ሼር በማድረግ ዋናው ብቻ ግን እናንተ ቫልዩ አድ በማድረግ እንዴት አድርጌ ነው በዛ ሼር በማድረግ ሊንክ እዚህ የሆነ ሰው ማስገባት ይችላል የሚለውን ማሰብ ያለባችሁ ማለት ነው ጋይስ ለዛ ጋይስ ለዛሬ ይዤላችሁ የመጣው ይሄንን ይመስላል ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳትረሱ ሰብስክራይብ ማድረግ እንዳትረሱ በቀጣይ ቪዲዮ እንገናኛለን ይመቻችሁ